በዚህ አጋጣሚ ባይ ዘ ወይ የዚህ በሀገራችን የስፖርት ዘርፍን ለመታደግ የታሪኩ አካል በመሆናችን እኛ ደስተኞች ደስ ይያለንም ነው የምንሰራው የነበረንን የውጭ ጉዞ የነበረንን ሌሎች ብዙ ጉዳዮችን ትተን ነው እዚህ ጉዳይ ላይ ምክንያቱም እንደምታውቁት ፍርድ ቤት ዝግ ነው ረፍት ጊዜያችን ነው ቤተሰቦቻችን ጋር ሆነ ሌሎች ስራዎችን መስራት የምንችልበት ጊዜ ነበር ነገር ግን ሙሉ ጊዜያችንን ለዚህ ኢንቨስት አድርገን እየሰራን ያለነው የሀገራችን የስፖርት ዘርፍ መታደግ ስለሆነ ሶ የጠየቅናቸው ጥያቄዎች ግልጽ ናቸው ሁለቱን ጠቅላላ ጉባኤዎች እንዳልተፈጸሙ ተቆጥረው ቀሪ ይደረጉ ነው ሁለት ሶስተኛው ኤሌመንት ደግሞ የኦዲት ሪፖርት ተደርጎ በገለልተኛ ተቋም ኦዲት ሪፖርት ይደረግ ነው በስነምግባር ደንቡ መመሪያ መሰረት ደግሞ የፓሪስ 2024 ኦሎምፒክ ውድድር ላይ የተፈጸሙ ጥሰቶች ተመርምረው የዲሲፕሊን ኃላፊነት አለባቸው እንዲባል ነው ሶስተኛውና በኋላኛነት አምስተኛው ፖይንታችን ደግሞ ከሂውማን ትራፊኪንግ ጋር የገውጥ የሰው ዝውውርም አለበት ብለን ስለምንጠረጥር ፍርድ ቤቱ ተገቢውን ማጣራት አድርጎ እርምጃ ይውሰድ መንግስት የመንግስት ሚኒስቴር መስሪያ ቤቱም ደግሞ የሚጠበቅበትን መንግስታዊ ኃላፊነት ስላልተወጣ የክለሳ ቤቱ ታቅርበንበታል አይ ቲንክ በህግ የምንመራ ነው ብለን ስለምናስብ ይህንን ተከትለው ወደ ክርክር ከመግባታችን በፊት እነሱም እልባት ይሰጡ ይችላሉ ብለን እናስባለን። ከዚያ ውጪ የትኛው ሚዲያ አዘጋገብ ላይ አሁንም የምንለው በቃ እነዚህ ናቸው ያሉት ፋክቶች ይህንንም መግለጫ የምንሰጠው መብት ስላለን ነው። የኢትዮጵያ ህዝብም የማወቅ መብትም ጭምር ስላለው ነው። እየሄድ ያለውን ነገር የመረዳትን መብት ስላለው ነው። እኛ ዳኝነት እየሰጠን አይደለም፣ ክሳችንን ግን ማወቅም ስላለበት ነው። ከዚህ አንጻር ነው ያደረግነው። ስለመጣችሁ አክብራችሁን ስለተከታተላችሁና ሚዛናዊ በሆነ መልኩ ስለምትዘግቡ እናመሰግናለን። መልካም ጊዜ። ክቡር ዶክተር ማጠቃለያ አርግል አመሰግናለሁ። በቂ ነገር አገኛችሁ ይመስለኛል። ቅድም ተያያቀሩ አሁን ምንም በየነገሩ እንደኛ ፍራንክ ፈጥራል ተገበቹ መስራት ይያሉ ነውኛ እንዴ እሳት ትኩም ያለው ጥያቄ ምጠይቅ ብንቦ ካለ ነው ማገብል ብሎ ቅድም እንዳያሉ ፕሬስ ሪሊዝ ነው። አሁንም እኔ ቅድም ያልኩትን ይዤ ልድገምላችሁ እና እዚህ ጋ ከግለሰብ ከምን ጋር እንዳያያዝ አደራ። እናንተ ምንትን ስትሉ ስፖርቱን ብቻ ማዕከል አሉት። እከሌ ይፈጥፈጥ፣ እከሌ ይውጣ፣ እከሌ ውረድ፣ እከሌ ሞገስ፣ እከሌ ወቀስ እንዳይሆን አደራችሁ። እኛ የምንፈልገው ስፖርትና ስፖርቱን ብቻ ነው። ያው ቅድም በእውቆቹ የተነገረው ነገር በጣም በርካታ በርካታ ነገሮች ተነግሯቸዋል። በቂ የሆነ ኢንፎርሜሽን ያገኛችሁ ይመስለናል። እንደውም አንዳንድ እንደው ዛሬ ላይ የመጣችሁት እንደውም የፊገር ጉዳይማ እናንተ ከምታስቡት በጣም የዘለለ ለዚህ ይመስለኛል ይሄ ችግር ወደዚህ እንዲመጣ ያደረገው እንጂ ሲሆን ሲሆንማ መጀመሪያ እዛው ላይ ገና ከኦሎምፒክ መተን ኤርፖርት ላይ እንደወረድን የሚፈታ ጉዳይ ነበር። እሱ ሳይሆን ስለቀረ እዚህ ደርሷል እና በጣም ነው የምናመሰግናችሁ። በጣም በሚቀጥለው እንግዲህ እየተከታተላችሁ ከዚህ በኋላ እኔም ገዛኸኝም ቦክሱም ቴኒሱም ሌሎችም ፌዴሬሽኖች አሉ። ባይ ዘ ወይ እንደውም እዛ ነበሩ የተባሉ ፌዴሬሽኖችም ወደኛ ያመለከተዋል። እነሱ አራቱ በእነሱ አሉ። ምክንያቱም ያላመኑበት ነገር ስላለ ያው ችግር የሆነው አንዳንድ ጊዜ መድፈር የሚባል ነገር አለ። ከደፈር ሊለገብ ይደፍራለ እና ነገ ተደጎዳ ብዙ ነገሮችን ትሰሙታላችሁ። ዞሮ ዞሮ አሁን እኛ እሱ አይጠቅመንም። እኛ ጠቅመን ስፖርታችን ነው። ስፖርታችን እንፈልገዋለን። ይህንን ደግሞ ስላችሁ እዚህ ቦታ ያለ ሰዎች ማናችንም እዛ ኦሎምፒክ ውስጥ ገብቶ ስልጣን ይዞ ሄዶ እንትን ብሎ በእኔ በኩል እርሱት። ግን ስፖርቱን ላለፈው 35 ዓመት ለፍቼበታል። አሁንም ገና ለፋበታል። ንዴት ቁጭት እልህ አለብኝ። ንዴት ቁጭት እልህ አለብኝ። አንዳንድ ጊዜ ስፖርት አታውቁት። ጓደኛችን ፎልተር ጋት ያ ሁሉ ሜዳሊያ ያዘው ባለፈው 2-3 ኦሎምፒክ ዜ እንሳሳቃለ። ሶሪ ምናልባት ይሄ መንፈሳዊ ቅናት ነው። እኔ በተንኮል አይደለም ይላል። እንደው አያችሁ ወጣ ብለን እነሱ እንዴት እንደሚያውን እንትገነዘቡ ነው። አለያማ እዚህ እኮ
ላይ ሳንመጣ በአስር የኦሎምፒክ አባላቶች ፒቲሽን ተፈራርሞ ኦሎምፒክ ላይ ብዙ ነገር ማድረግ ያነሱ ያስፈልጋል። ምክንያቱም እኛ ሀገራችን እዚህ ኦሎምፒክ ላይ ያሉ ሰዎች ወይኛው ዜጎች ናቸው። እነሱን እዚህ በውጪ ላይ አሳተን አንዴ ብዙ ጀጅመንት ደረጃ በቃ አሁን የሚመለከተው አካል ይዞታል። በዛ ይቀጥል እና ዞሮ ዞሮ በሚቀጥለው ጊዜ ኢንተርቪው ምናምን ካለ እነዚህን የጠበቆቻችንን ስልክ ያዙ። እኛ በኋላ አሳስተው ወደማይሆን አቅጣጫ ምክንያቱም ዝም ብሎ አፍላፊ ምናምን እንዳንል ይፈራለን። አሁን ህግና ስርዓት ብቻ ነው። በፊት በስፖርት ብቻ ነበር የምናገረው። አንዳንዴ ምን አለ መሰላችሁ እኔ እንግሊዘኛ ሰው ሲያናግረኝ ከስፖርት ከሆነ ጠይቀኝ ይላሉ። ለምን መሰላችሁ? የስፖርት እንግሊዘኛ መብዛት ትገባኛል። እሷ መብዛት ስለምትገባኝ የሌላ እንግሊዘኛ ስለምናገባኝ አሁን የስፖርት ቋንቋ ይገባኛል። አሁን የህግ ቋንቋ ይገባኛል። አሁን እነሱ ናቸው እንትን የሚሉት። እና በጣም እናመሰግናለን። መልካም በዓል። እዚህ አጋጣሚ ባይዘወይ የዚህ በሀገራችን የስፖርት ዘርፍን ለመታደግ የታሪኩ አካል በመሆናችን እኛ ደስ እያለንም ነው የምንሰራው። የነበረንን የውጭ ጉዞ የነበረንን ሌሎች ብዙ ጉዳዮችን ትተን ነው እዚህ ጉዳይ ላይ። ምክንያቱም እንደምታውቁት ፍርድ ቤት ዝግ ነው፣ ረፍት ጊዜያችን ነው። ቤተሰቦቻችን ጋር ሆነ ሌሎች ስራዎችን መስራት የምንችልበት ጊዜ ነበር። ነገር ግን ሙሉ ጊዜያችንን ለዚህ ኢንቨስት አድርገን እየሰራን ያለ ነው የሀገራችን የስፖርት ዘርፍ መታደግ ስለሆነ። የጠየቅናቸው ጥያቄዎች ግልጽ ናቸው። ሁለቱን ጠቅላላ ጉባኤዎች እንዳልተፈጸሙ ተቆጥረው ቀሪ ይደረጉ ነው። ሶስተኛው ኤለመንት ደግሞ የኦዲት ሪፖርት ተደርጎ በገለልተኛ ተቋም ኦዲት ሪፖርት ይደረግ ነው። በስነምግባር ደንቡ መመሪያ መሰረት ደግሞ የፓሪስ 2024 ኦሎምፒክ ውድድር ላይ የተፈጸሙ ጥሰቶች ተመርምረው የዲስፕሊን ኃላፊነት አለባቸው እንዲባል ነው። ሶስተኛውና በዋነኛነት አምስተኛው ፖይንታችን ደግሞ ከሂውማን ትራፊኪንግ ጋር የህገወጥ የሰው ዝውውርም አለበት ብለን ስለምንጠረጥር ፍርድ ቤቱ ተገቢውን ማጣራት አድርጎ እርምጃ ይውሰድ። የመንግስት ሚኒስቴር መስሪያ ቤቱም ደግሞ የሚጠበቅበትን መንግስታዊ ኃላፊነት ስላልተወጣ የክለሳ ቤቱ ታቅርበንበታል። አይቲንክ በህግ የምንመራ ነው ብለን ስለምናስብ ይህንን ተከትለው ወደ ክርክር ከመግባታችን በፊት እነሱም እልባት ሊሰጡ ይችላሉ ብለን እናስባለን። ከዚያ ውጪ የትኛው ሚዲያ አዘጋገብ ላይ አሁንም የምንለው በቃ እነዚህ ናቸው ያሉት ፋክቶች። ይህንንም መግለጫ የምንሰጠው መብት ስላለን ነው። የኢትዮጵያ ህዝብም የማወቅ መብትን ጭምር ስላለው ነው። እየሄድ ያለውን ነገር የመረዳትን መብት ስላለው ነው። እኛ ዳኝነት እየሰጠን አይደለም፣ ክሳችንን ግን ማወቅም ስላለበት ነው። ከዚህ አንጻር ነው ያደረግነው። ስለመጣችሁ አክብራችሁን ስለተከታተላችሁ እና ሚዛናዊ በሆነ መልኩ ስለምትዘግቡ እናመሰግናለን። መልካም ጊዜ። ክቡር ዶክተር ማጠቃለያ አርግልን። አመሰግናችኋለሁ። በቂ ነገር ያገኛችሁ ይመስለኛል። ቅድም ተያያቀሩ አሁን በደንብ በየነገሩ ይለኛ ብራት ይፈጥራል ተገበቱን አስፈሩ እያሉ ይለኛ እና ኢሳያስ ትጉም ያለው ጥያቄ መጠየቅ ብንቦ ካለ ኖማ በግል ማናገር ይቻል ቅድም እንዳያሉ ፕሬስ ሪሊዝ ነው። አሁን እኔ ቅድም ያልኩትን እሺ ልገምላችሁ እና እዚህ ጋ ከግለሰብ ከምን ጋር እንዳያያዝ አደራ። እናንተ ምንትን ስትሉ ስፖርቱን ብቻ ማዕከል አሉ። እከሌ ይፈጥፈጥ፣ እከሌ ይምጣ፣ እከሌ ውረድ፣ እከሌ ይሞገስ፣ እከሌ ይወቀስ እንዳይሆን አደራችሁ። እኛ የምንፈልገው ስፖርትና ስፖርቱን ብቻ ነው። ያው ቅድም በወቆቹ የተነገረው ነገር በጣም በርካታ በርካታ ነገሮች ተነግሯቸዋል። በቂ የሆነ ኢንፎርሜሽን ያገኛችሁ ይመስለናል። እንደውም አንዳንድ እንደው ዛሬ ላይ የመጣችሁት እንደውም የፊገር ጉዳይማ እናንተ ከምታስቡት በጣም የዘለለ ለዚህ ይመስለኛል ይሄ ችግር ወደዚህ እንዲመጣ ያደረገው እንጂ ሲሆንማ መጀመሪያ እዛው ላይ ገና ከኦሎምፒክ መተን ኤርፖርት ላይ እንደወረድን የሚፈታ ጉዳይ ነበር። እሱ ሳይሆን ስለቀረ እዚህ ደርሷል እና በጣም ነው የምናመሰግናችሁ። በጣም በሚቀጥለው እንግዲህ እየተከታተላችሁ ከዚህ በኋላ እኔም ገዛኸኝም ቦክሱም ቴኒሱም ሌሎችም ፌዴሬሽኖች አሉ። ባይ ዘ ወይ
እንደውም እዛ ነበሩ የተባሉ ፌዴሬሽኖችም ወደኛ መለከቱ አሉ። እነሱም አራቱ በእነሱ አሉ። ምክንያቱም ያላመኑበት ነገር ስላለ ያው ችግር የሆነው አንዳንድ ጊዜ መድፈር የሚባል ነገር አለ። ከደፈር ሊነገር ይደፍራል እና ነገ ተደጎዳ ብዙ ነገሮችን ትሰሙታላችሁ። ዞሮ ዞሮ አሁን እኛ እሱ አይጠቅመንም። እኛ ተጠቅመን ስፖርታችን ነው፣ ስፖርታችን ፈልገዋለን። ይህንን ደግሞ ስላችሁ እዚህ ቦታ ያለን ሰዎች ማናችንም እዛ ኦሎምፒክ ውስጥ ገብቶ ስልጣን ይዞ ሄዶ ማውንትን ብሎ በኔ በኩል እርሱት። ግን ስፖርቱን ላለፈው 35 ዓመት ለፍቼበታል። አሁንም ገና ለፋበታል። ንዴት ቁጭት እልህ አለብኝ። ንዴት ቁጭት እልህ አለብኝ። አንዳንድ ጊዜ ስፖርት አታውቁት። ጓደኛችን ፎልደር ጋት ያ ሁሉ ሜዳሊያ ያዘው ባለፈው 2-3 ኦሎምፒክ ጊዜ እንሳሳቃለን። ሶሪ፣ ምናልባት ይሄ መንፈሳዊ ቅናት ነው። ለኔ እኔ በተንኮል አይደለም ይላችሁ። እንደውስ አያችሁ፣ ወጣ ብለን እነሱ እንዴት እንደሚያዩ እንትገነዘቡ ነው። አለያማ እዚህ እኮ ላይ ሳንመጣ በአስር የኦሎምፒክ አባላቶች ፒቲሽን ተፈራርሞ ኦሎምፒክ ላይ ብዙ ነገር ማድረግ ቻለሱ ያስፈልጋል። ምክንያቱም እኛ ሀገራችን እዚህ ኦሎምፒክ ላይ ያሉ ሰዎች ወይኛው ዜጎች ናቸው። እነሱን እዚህ በውጪ ላይ አሳተን አንሄድም። እዚሁ ጀጅ እንደራረገ በቃ አሁን የሚመለከተው አካል ይዞታል። በዛ ይቀጥል እና ዞሮ ዞሮ በሚቀጥለው ጊዜ ኢንተርቪው ምናምን ካለ እነዚህን የጠበቆቻችንን ስልክ ያዙ። እኛ በኋላ አሳስተው ወደማይሆን አቅጣጫ፣ ምክንያቱም ዝም ብሎ አፍላፊ ምናምን እንዳንል ይፈራለን። አሁን ህግና ስርዓት ብቻ ነው። በፊት በስፖርት ብቻ ነበር የምናገረው። አንዳንዴ ምን አለ መሰላችሁ፣ እኔ እንግሊዘኛ ሰው ሲያናግረኝ ከስፖርት ከሆነ ጠይቀኝ ይላሉ። ለምን መሰላችሁ? የስፖርት እንግሊዘኛ በብዛት ትገባኛል። እሷ በብዛት ስለምትገባኝ የሌላ እንግሊዘኛ ስለማይገባኝ አሁን የስፖርት ቋንቋ ይገባኛል። አሁን የህግ ቋንቋ ይገባኛል። አሁን እነሱ ናቸው እንትን የሚሉትና በጣም እናመሰግናለን። መልካም በዓል።